አለቃ ይሄ ለጀነራል ቫስሊ ነው የመጣው። ስለ ደብዳቤዎቹ እንዲያሳውቁ ጠይቀ እንደነበር ተነግሮኝ ነው። ኮማንደር ቫስሊ ኦቶማኖች የደበቋቸው መሳሪያዎች ላይ ፍላጎት ካለ ኢስሪን ከምራልቲ ጋር እንገናኝ። ኢቫን ኮሮፕሮቭ። ሰላም እንዴት ናችሁ? ወይዘሮ አሲዜን ፈልጌ ነበር። በጣም አስፈልጊ ነው። ግቢ። ምን ዋናት ከነጫማ ተገባለች? ሰላም ለዚህ ቤት። ሳስብበት ነበር። ውሳኔ ጥሩ ነው። እንዳልኩት ቃሌን እንጠብቃለሁ። በቀናነት ስላመንሽኝ በጣም አመሰግናለሁ። ማታ ላይ ና፣ ቀለበት ታስራላችሁ። አደራ ልጄን ተንከባከባት። እሺ። ምንም ሀሳብ አይግባሽ። ደና ነኝ፣ አታስቢ። ምንም አታስቢ። የኔ ልጅ አባት ይላልና ያን ልጅ ይቅራላችሁ። አታስብ፣ ይቅርታ ተደርጎላችኋል። ልጄ አሁንም ስለነሱ ያሰብክ ነው። የኔ ልጅ የኔ ልጅ አለቃ አንድ የምናወራው ነገር አለ። እሺ፣ ችግርሽ ምን እንደሆነ ለኔ ንገሪኝ። አዚዜ ትንሽ ልትቆይ ትችላለች። እሷን በግል ላውራት ነው የምፈልገው። አስፈልጊ ነው። እንግዳናት ምንም ልላት አልችልም። ቡና እንዳፈላልሽ ትፈልጊያለሽ እንዴ? ተይ አትጨነቂ፣ ብዙ አትቸገሪ። በቃ እኔ ልግባ ያቴ።
እሷ ትሆናለች። መጣሁ መጣሁ። ኦ እንኳን ደህና መጣ። ይቅርታ ረበሽኩሽና ተሰ። አረ በፍጹም። እንዴት ነሽ? ደህና ነሽ? ይመስገን። እቺ ወጣት ሴት ማን ናት? አልተዋወቅኳት። እንተዋወቃለን ወይዘሮ ሀሲብ። አሁን ወይዘሮ አዚዜ ስላረፈደች በቃ ላንቺ ልንገርሽ። አያቴ አቆጥ ዴቪክ ነው መጣው? አዎ ሂላል፣ እንደ ተለመደው ብዙ ስኳር ያለው ቡና ፈይለት። እሺ ያዳመጥኩሽ ነው። ለነግራት የመጣሁት ስለ ኮሎኔል ጀብደት የማቀው ነው። ኮማንደር ቫስሊን ይላከኝ። ኢቫን ማለት አንተ ነህ? አዎ እኔ ነኝ ኮሎኔል። መሳሪያዎቹ የት ናቸው? ገና አልተቀበልኳቸውም፣ ግን የት እንዳሉ በደንብ አውቃለሁ። እንደ ግሪክ የጦር ኃይል እነዛ መሳሪያዎች መጠቀም እንፈልጋለን። የት ነው ያሉት? ከኮማንደሩ ጋር በቀጥታ ስምምነት አድርጋለሁ። አንተን አላውቅም። አሁኑኑ ንገረኝ፣ መርከቡ የት ነው? የት ነው ንግግሩን የምትስማማው? መሳሪያዎቹን የያዘው ማን ነው? አሁኑኑ ተናገር። የምን መርከብ? ስለ መርከብ ምንም አላውቅም። እነሱ መረጃ አምጥተውልሃል። ወደብ ጋር ስምምነት አድርገሃል። ከማን ጋር ነው ያደረግከው? ንገረኝ። እኔ አይደለሁም ኮሎኔል። ገና ዛሬ ነው ወደ ኢዝሚር የመጣሁት። ለኮማንደር ሙስጠፋ ቴሌግራፍ ላክለት። እሺ፣ ነገ የፈጣሪ ፍቃድ ከሆነ መሳሪያዎቹን እንቀበላለን። ነገ ቱርክ ላይ የነጻነት ጀንበር ትታያለች። ወታደርህ ጆርጂያን ሳሊ። በትክክል ሩሲያዊ ማስመሰል ችለህበታል ኮሎኔሉ። ምንም አልጠረጠረም። አለቃ፣ ኢቫን ኢዝሚር ደርሷል። ግሪኮች ተነግሯቸው ነበር። ኮሎኔሉ ከሰማ ኢቫን አለመሆንን ያውቃል። ኮሎኔሉ አሁን ለመጓዝ መንገድ ጀምሮ ይሆናል። መረጃ ሊደርሰው አይችልም። ከሰማ ማን እንደሆንኩና ለክህደት ምን አይነት ቅጣት እንደምሰጥ ይገባዋል። እዝሚር የመጣው ዛሬ ከሆነ እንዴት ስለ መሳሪያዎቹ ልታውቅ ቻልክ? እና እንዴት በዚህ ፍጥነት ያንን ደብዳቤ ለኮማንደር ልትልክለት ቻልክ? ይኸውልህ፣ ስማኝ ኮሎኔል፣ ዛሬ ነው የመጣሁት። ከዛ ሌላ ሰው በእኔ ስም እየተጠቀመ እንደሆነ ሰማሁ። እኔ ላገኘው የነበረውን አንድ ሰው እሱ ቀድሞ አገኘው እና እኔ ከእሱ በኋላ ሄድኩ። ልትተዋወቀ የነበረው ሰውዬ ማን ነው? ከማን ጋር ነው የምትገናኘው ኢቫን? ማን ነው? ንገረኝ፣ ተናገር።
ማን ነው ተናገር? ባይበገሩ ሐሰን ያገኘኝ ኮሮኔል። አይበገሩ ሐሰን መሳሪያዎቹ እንዳሉ ሲያውቅ እዚህ መጣው። ማን ነው እሱ ባይበገሩ ሐሰን በኩል ያገኘ? ተናገር። የኦቶማን ወታደር። ማን ነው የኦቶማን ወታደር? ማን ነው ንገረኝ። ኮሮኔል ነው። ኮማንደር፣ የኛ ወታደሮች ተገደሉት በኦቶማን ወታደር ነው። ኮሮኔሉ ማን ነው? ኢቫን። ኮሮኔል ቴቪክ። ወንድም አመሰግናለሁ። እዚህ ስላመጣህ እናመሰግናለን። እና ደግሞ መልካም ጉዞ። ኤፍታሊያ! ኤፍታሊያ! በቃ የመንገዱ መጨረሻ ይሄ ነው። እኔም ብታደምጪ ኖሮ ያልኩሽም ብታደርጊ ነገሮች በጣም የተለዩ ሆኑ ነበር። አሁንም ያሽይ ነው። ዞሮ ዞሮ ኢፍታሊያ የምትለው ነገር ሁሉ ታምናለች አይደል? እና ሌላ ማራጭ አለሽ? ልክ ነው። ልክ ነህ። ካንተ ውጪ ማንንም ሰው የለኝም። ሁሌም ጠብቅ ነበር፣ አስብ ነበር። አንድ ቀን ታፈቅረኝ ይሆናል ብዬ ስጠብቅ ነበር። አንድ ቀን ማፍቀር ይጀምርና አንድ ቀን የቤቱ መቤት ሆናለሁ፣ ቤተሰብ ይኖረኛል፣ ዘፈኖችን ለባሌ ነው የምዘፍናቸው ብዬ ተስፋ ነበረኝ። መዝሙሮቹን ለልጃችን እዘምርለታለሁ ብዬ አልማለሁ። እናም ጠረጴዛ ሙሉ ጣፋጭ ምግቦች ሰርቼ ለባሌ አቀርብለታለሁ ብዬ አልማለሁ። አንድ ቀን ቴቪክ ከልቡ ያፈቅረኝ ይሆናል፣ ከዚህ ህይወት ያድነኝ ይሆናል። ሚስቱ ሆኜ ወይዘሮ ኢፍታሊያ ብለው ይጠሩኛል ብዬ አልማለሁ። አንዳንድ ሰዎች እድለ ቢስ ሆነው ይወለዳል። የዛ ሰይጣን ሰውዬ ልጅ ባትሆኝ ኖሮ እንደዚህ አይነት መጥፎ ሁኔታ ላይ አትገኝም ነበር። ለዛ ነው ሁሌም የምታፍርብኝ። ምክንያቱ ያ ነው አይደል ቴቪክ? ለምን? እስኪ ንገረኝ። ለምንድን ነው በአንተ የምፈለግ ሴት ያልሆንኩት? ምክንያቱም እኔ የሌሎች ወንዶች ሴት ስለነበርኩኝ ነው። እኔ ጎን ብትታይ ኮሮኔል ብለው ሳይሆን የሚጠሩ ደላላዋ ነው ትባላለህ። አንተ ያንተ ያልሆነችን ሴት ስትከተል ሳይ የሚሰማኝን ብታቅ፣ ሁሌ የሚሰማኝን ስሜት ማስበውን ብታቅ ደስ ይለኝ ነበር። መቼ በፍቅር እንደምታየኝ ያን ቀን ለማየት እንዴት እንደምጓጓ እንዴት በጉጉት እንደምጠብቅ ብታውቅ። ቆይ ለምን እኔን አይወደኝም? እሺ ቆይ ለመወደድ እኔ ምን ያንሰኛል እላለሁ። ምክንያቱም ከላይ እኔን የነኩት ሁሉም ወንዶች ማናቸውም ልቤን መንካት አልቻሉም።
እኔ ካንተ በላይ ክብር አለኝ ቴፊክ አንተ ደግሞ ከማንም በላይ ስርዓት የሌለህና ለማንም ታማኝ አሉን ከሰው ነህ አንድ አባባል አለ ይፍታለህ ውሻ ደም ሲጠማው የእምነት ቤት ግድግዳ ላይ ይሸናል የምትዩን ምንም ነገር በጭራሽ አላምንም ትንሽም እንኳን አላምንሽም በታፈቅሪ ኖሮ ጄፍ ዴትን አታናግሪውም ነበር ፍቅር እኮ ማብቂያለው ቴፊክ እስከ ዛሬ አይኔን ከርቶኝ የነበረው ነገር ሲነሳ ሁሉንም ነገር በግልጽ ማየት ችያለሁ ሁሉም ነገር በግልጽ ታየኝ በፈጣሪ ስም ኤፍታሌ ለምንድን ነው የመጣችው የተናገረችው ነገር አለ ምንም አላለችም እንዴት ወጣ እንደሄደች ማናችንም አልገባንም እማያ ጎቴ ቴፊክ መጥቶ ነበር ከዛ ከሷ ጋር አብረው ወጥተው ሄዱ አስፈላጊ ነገር ከሆነ ድጋሚ መተለት ነገር እንችላለች እህትሻውን እንዴት ነች ምንም ነገር አላለችም እማዬ እኔ በቃ ዝግጅት እናድርግ ማታ ስለሚመጡት ነው የሚዘጋጃቸው በቃ እኔም ልሄድና ሂና ላዘጋጃቸው ሁሉም ነገር ይበልጥ የገባኝ ቴፊክ አዚዜን ሳያት ነው አዚዜን ሳያትና ከጅብዴት ጋር እንዴት አይነት ፍቅር ውስጥ እንደሆነች ሳይ ያኔ ነገሩ ገባኝ እናም አንተም ከኔ ጋር ፍቅር ውስጥ እንዳልሆንክ ገባኝ አውቃለሁ አሁን ትገለኛለህ ምናልባት ጅብዴትንም ትገለው ይሆናል ነገር ግን አዚዜ መቼም ያንተ አትሆንም እንዳትረሳው በዛ ትሸነፋለህ ቴፊክ ይበቃሻል በአንቺ ትንሽ የጭንቅላት ልሸነፍ አልችልም ብትፈልጊም አትችይም አታስብ ያንን ደስታ መቼም ልሰጥ አልችልም ብሞት ራሱ መንፈሴ መጥቶ እስክትሞት ያሰቃያል በተፈጠረው ችግር ምክንያት ስላልመጡት መሳሪያዎች ላውራ እና ያ ጉዳይ የሚመጣ ከሆነ የምችለውን ነገር ሁሉ እንደማደርግ ልነግርህ ቴፊክ በፊት እንደነበርኩ ታማኝ ሰው ነህ እኔ በጠፋው ጊዜ እኮ ቤተሰቤን በሚገባ ተንከባክበህልኛል ምንም ባልነበራቸው ጊዜ እኔ ከነሱ ጎን ነበርኩ ጄፍ ዴት ይህን በማድረግ ተናድሃል ለዛ ሜዳሊያ ትፈልጋለህ ኮሎኔል አንተ የግሪክን ባንዲራ ስትስም እቺ ሴት ያንተ ልጆች ለማሳደግ እዛ ሆስፒታል ውስጥ ቀንከለል ስትሰራ ነበር አንተ ሀገሪቷን ስትሸጣት አዚዜ ያቆሰልካቸውን ወታደሮች ስታክም ነበር የኖረችው በል እስቲ አሁን ንገረኝ አቶ ጄፍዴት የተናደድከው በእኔ ነው ወይስ ደግሞ በራስህ ነው ንገረኝ እሱ ምንም ነገር ቢሆኑ አንተ እኮ ማለት ጓደኛዬ ብቻ አይደለህ እንደ ወንድሜ የማይህ የቅርብ ቤተሰቤ ነው ሲጀምር ሚስቴን ለማግባት ማሰብ ራሱ አልነበረብህም ቴፊክ በጣም ነው የተሳሳተው የማይሆን ነገር እያልክ ነው ለዋና ከተማው ብቻ ሳይሆን ከአንተ ጋር ለተዋጉት ወታደሮችን ጨምር ለቤተሰብህና ከምንም በላይ ለራስህ ነው እናቴ ሁሌም ፈጣሪ ብቻ ነው ማን ምን እንደሚገባው የሚያውቀው ትላል ነበርም እነዛን መሳሪያዎች ካገኛቸው ግዴታ በዚያ በቃል ጄፍ ዴት ከዛ በኋላ የግሪኩን ዩኒፎርም ለብሰህ ለመዞር አትገደድም ጄፍ ዴት ለቤተሰብ መዋሸት አይኖርብህ ዲሜትሪ አቤት ኮሎኔል ኮሎኔል ቴፊክ የትም ቦታ ቢሆን ፈልገው ወደዚያም እንደ ትእዛዝ አለቃ
من عينت نقرنا إيسان أبيت عليك أفلكين كابتن هالي لمتو نبر أو متو لانتن يتبقن بلت راه طولاس كبو كابتن هالي نا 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 كوش بي أبيت كوريني نا كوش بي أنا ما يفلق نبر أباك كوش بي تزازا له ودا شوز دستيتن دتو ستين فلقينو إيه فتسمو ليونا يتشلم كورنيل غريك يالي هكو يفك عدورك أرل تاسوطانا تتشلم فكر لما جن الدمو جزيه وصدال يفك عدورك أتيم يسفل لكين بيهو نورو زيد رسال ترهام نبار كابتين هاليل يك أدمو سمم من نتاكي المسارب بمادرك بتاكزين بياسبينو النزيان كاسي يمتو كاوش اند تاسال لفاق جيه نبار ماشي ما ترسو كورانيل بشيل برادا دس يلين ياليونات دس يلين نبار جن كولك أم بفيت لما درق نغرو كباري هونال من ماينم مركب ያስወጡም ባህሩ ላይ ላትታዩ ትችላላችሁ ተብሎ ነበር አንድ መንገድ አይጠፋም ትችላላችሁ ደሞ ታውቃለህ እንደዚህ አይነት ከባድ ሁኔታ ላይ በተሰመተው ከባድ ነው አይደል ያው መርከቡን ከወደብ ወደ አሳመሸጫ ብንወስደው ለሊት በጨለማ ሊሸውዳቸው እንችላለን ግን ፀሐይ ከመውጣቱ በፊት መንቀሳቀስ መጀመር አለብን አየህ በጣም እየተግባባን ነው አታስብ ለዚህ ሽልማትን ታገኛለህ ግን አፈን ዝጋ ሐሳብ አይግባ ሐሳብ መሸጫው ጋር ሲጨልም እንገናኛለን ኮሮኔል ኮሮኔል ጄብዴት ዋና ቅርንጫፍ ውስጥ እየተጠበቀ ይሄ የመጨረሻ ማስጠንቀቂያ ነው ከዚህ በኋላ አንድ ጥፋ ካጠፋ አስራለሁ አሁን ይዱጣ ውጣ ኮሮኔል ጀብዴት ለምን እንደሆነ ነው ማግኘት የፈለገው ስለሱ ምንም አላወቀንም እባከና አሁን የማደርጋቸው ነገሮች አሉ ነገ ጧት መጥቼ እንደምጠይቀው ንገረው ይሄ ትዛዝ ነው ኮሮኔል አሁን የግድ ከኛ ጋር መሄድ ይኖርባል እሺ ايه በጣም ጥሩ ሐሳብ ይመስለኛል መቶ አለቃ ከኮሎኔል ጄብዴት ጋር ያለን ጓደኝነት በጣም የቆየ መሆኑን ታውቃለህ እሱ ነን ፈልጎኝ ካስጠራኝ እሄዳለሁ ሁሉንም ነገር አንድ ባንድ ነገር እንዴት ነው የሆነው መተዋለቃ እንዴት ነው ኤስሪፍን ያስከው ምን መሰለ አባዬ ስለ አይበገር ይዋሰን ጉዳይ ሰመረምር ሙስጣፋ ሳሚን በጣም ጠርጥሬው ነበር እና እሱ መከታተል ጀመርኩ ለኮማንደር ኤስሪፍ ደብዳቤ ጽፎ በሊስትሮል ኮለት ነበር ደብዳቤው ላይ የት እንደሚገናኙ ተጽፎ ነበር እና እኔም ተከትያቸው ሄድኩ ለካስ ወጥመር ነበር ቆይ ቀድመ ጥንቃቄ አለማድረግህ ምን አይነት ችግር ውስጥ እንደከተተ ታውቃለህ አው በኔ ህይወት ፋንታ እስረኞቹን ነፃ ወጣቸው እሱ ብቻ አይደለም ጦራችንና ወታደሮቻችንን የግድ ከናዚሊ ማስወጣት አለብን እሄን ለምን እንዳደረኩኝ ካወቁ እኔን ይቀጡኛል በከህደት እንዲፈረድብኝ ያደርጋሉ ይሄን ሁሉ አመት የተጋፈጥኩት ለፋቴ ትግሌም ሁሉም ነገር መና ይሆናል ማለት ነው ባታደርገው ደስ ይለኝ ነበር ከልጅነቴ ጀምሮ ሁሉ ጊዜ ሞታደር መሆን አባት ከመሆን ይበልጥብኛል ትለኝ ነበር ታዲያ አንይን እንዲገሉ ለምን አልፈቀድክላቸው እሱን ተመርጣለህ ለምን አላደረከው ከምንም በላይ ቱርኮቹን ከዚህ ማሪት ማስለቀቅ አይደል የሚበልጥባ አባዬ ያንተ በቀልና ወታደራዊ ገድሎች ከኔ ህይወት ይበልጡብህ የለም እንዴ መስመረህን አትለፍ መቶ አለቃ አላደረኩትም ምክንያቱም ሌሎች መደረግ ያለባቸው ነገሮች አሉ አንድ ተጨማሪ ድል ሰጥቻለሁ ይሄንን አጋጣሚ ተጠቀምበት
እና ላንተ ለተደረገልህ መስዋዕትነት ሀገርን ካስ አሁን የመጀመሪያ ግዴታ ያንን ዋና ዶክተር ማግኘት ነው። አሁንኑ ተገኝቶ ልቀጣ ይገባል። ኮሎኔል ስታቭሮስ እስካሁን አልመጣም እንዴ? መጣል። ሙስጠፋ ሳሚን አሁንኑ ፈልጋችሁ ሰሩት። ለህይወት ነው የምፈልገው። በፈልጋው መተዋለቀ ይረዳል። እንደ ትዛዝ ኮማንደር ሆስፒታሉን ጀምር። እሺ በቃ ልብስ ይቀይር ይመጣለሁ። ሊዮን የት ልትሄድ ነው? መቶ አለቃ በቃ ውጪ ጠብቃለሁ ቶሎ በል። ገና መምጣት አይደል እንዴ ልጅ? ለግዴታዬ ልሄድ ነው ማዬ። አሳልፎ የሰጠኝን ሰው መያዝ አለብኝ። ልክ ነህ ልጅ፣ እባክህ ተጠንቀቅ። ያ ሰው ያንተ ጋር በፍጹም እንዲቀርብ እንዳታደርግ እባክህ ሊሆን። ሐሳብ አይግባሽ ማዬ። ደብቀሽው ነበር የኔ ልጅ። ከጀብዴት ጋር ስትጋቡ የለበሽው ቀሚስ አይደል? እንዴት አስታወሽው ማይ? እንዴት ረሳዋለሁ? ያን ቀን እኮ መልአክ ነበር የምትመስይው። የልብሽ ደስታ ፊትሽ ላይ ያስታውቅ ነበር። የጀብዴት አይኖች አንቺ ላይ ተተክለው ነበር። ስሙን አትጥሪ ማይ። ስሙንም ባልጠራው ራሱ ጥላው ከኛ ላይ አይርቅም የኔ ልጅ። እንዴት አለመታደል ነው! ዛሬ የልጁን የኤልዲዝን ጋብቻ እንኳን ማየት አልቻለም። ለአንድ አባት ከዚህ በላይ ምን ቅጣት አለ? እማዬ እስቲ አንቺ ንገርኝ፣ ይቺን ልጅ ከሙስጠፋ ሳሚ ጋር መላክ ጥፋት አይመስልሽም? ፈጣሪ ያውቃል፣ በሰው ፍቃድ የሚሆን ምንም ነገር የለም። ግን አንዴ ቃል ገብተናል፣ አጭተናቸዋል። አሁን ቃላችንን ማጠፍ አንችልም። ወደኋላ መመለስ አያንፈልግም። ትተኗል ማለት የለም፣ ቃላችንን አናጥፍም። እንደዛ ማድረግ አንችልም አዚዜ። ግን ይሄ ነገር ካልተዋጠልሽ፣ አንቺ ከልጅሽ መለየት ማትቺ ከሆነ የኔ ልጅ። አይ አይ ልክ ነሽ፣ አንዴ ቃል ገብተናል። ግን እንደዛ ስታለቅስ በጣም አዘንኩኝ ማዬ። የእናት ልብ ነው፣ ምን ማድረግ ይቻላል? ግን እዚህ ከቆየች ራሷን ችግር ውስጥ ትከታለች ብዬ በጣም እሰጋለሁ። የማይሆን ስራ ትሰራለች ብዬ በጣም እፈራለሁ ማዬ። ራስሽን አትውቀሽ የኔ ውድ። የትኛዋም እናት ከልጇ በቀላሉ መለየት አትችልም። ልጅሽን መዳር ቀላል ነገር አይደለም፣ ይገባኛል። በይ ሂጂ፣ ሂጂና ልጅሽን አለባብሺ። ዋናው ዶክተር መምጫው ሰዓት ደርሷል። ፈጣሪ እባክህን በሰላም አሳልፈው። አሜን እማዬ። ሰላም፣ እንዴት ዋለው አባቴ? ይመስገን ልጄ፣ ሰላም። ፈቃደኛ ከሆኑ አንድ ነገር ልጠይቆት ነበር። ንገረኝ ዶክተር። የምችለው ከሆነ እንደማደርገው ታውቃለህ። ፈጣሪ አክብርልኝ። እኔ የነርስ አዚዜ ልጅ ማግባት ፈልጋለሁ። ማለት ዛሬ ማታ ከሃዲው ልጅ ጋር ማለት ነው? እንደዛ ይበሉ አባቴ። ልጅቷ በሱ መወቀስ የለባትም። ልክ ነህ ልጅ፣ የአባቷ ኃጢአት ነው፣ እሷ ልትወቀስ በፍጹም አይገባም። ግን አንተን እያስጠነቀቅኩህ ነው። አንተን እንደምወድህና እንደማከብርህ ታውቃለህ። መጥፎ ነገር እንድትሆን አልፈልግም። ምንም ሀሳብ አይግባዎት። ብቻ በድብቅ ወደ ቤቷ እንሄዳለን። ይሄን ማንም ሰው አያውቅም። ከሰርጉ በኋላ ወደ አናቶሊያ አብረን እንሄዳለን። እዛ ትንሽ ውጊያ ተጀምሯል አባቴ።
ሀገሪቷን ለማዳን አሁንም እድል አለ። እዛ ጥቅም እንዲኖረኝ ፈልጋለሁ። እናርሱ ይረዱኛል? በደስታ አረዳሃለሁ ልጄ። ነገ አንድ ቡድን መንገድ ይጀምራል። ልትቀላቀላቸው ትችላለህ። እነሱ እንድትደበቅ ይረዱሃል። ፈጣሪ ከጎንህ ይሁን። አሜን። አመሰግናለሁ አባቴ። ኮሎኔል ጀብዴት እየጠበቀህ ነው። ኮሎኔል ግባ። ማንም ሰው እንዲረብሽን አልፈልግም። እሺ? እሺ፣ እንደ ትዕዛዝ አለቀ። አትቁም እንጂ ኮሎኔል፣ ተቀመጥ። ምን ተፈጠረ? እንዲህ በፍጥነት ካስጠራኸኝ አንድ አስቸኳይ ነገር አለ ማለት ነው። ምንድን ነው እሱ? መቼም ኮሎኔል፣ ከናዝኒ እንደወጣን ሰምተሃል ብዬ አስባለሁ። አዎ ሰምቻለሁ፣ ሰምቻለሁ። ነገር ግን በጣም እንደገረመኝ እንድታውቅ እፈልጋለሁ። የግሪክ የጦር ሰራዊት ካልታጠቀው የጦር ቡድን ርቆ ሄደ። እናም እስካሁን ምክንያቱ ምን እንደሆነ ላውቅ አልቻልኩም። በእርግጠኝነት አንድ ምክንያት አለው። የመውጣት ዘዴ መጠቀም በራሱ እንዴት እንደሚጠቅም ማሳወቅ ጥሩ አይደለም ኮሎኔል? አዎ አዎ፣ ልክ ነህ፣ ልክ ነህ ጄብዴት። ግን ሌሎች እቅዶች እንደሚኖሩ እርግጠኛ ነኝ። ስለዚህ ጉዳይ ለመነጋገር ነው የጠራኸኝ? ይሄ ጉዳይ ጭራሽ አይመለከትህም አይደል? የግሪክ ጦር ቡድን አይዲን ይሄዳል። ሙሉ ከተሞችህ አንድ በአንድ ይወድቃል። የጦር ቡድኑ እንደ አሸዋ ተበታትኗል። በቀላሉ ይቆጣጠሩታል። ይሄ ክብርህን አይጋፋህም ቴፊክ? ዓለምን ለተወሰነ ጊዜ የገዛው የኦቶማን ግዛት ነበር። የማይረሳ ታሪክ ጽፏል። ነገር ግን ነገሩን ለማሳጠር የዛ ክፍለ ዘመን ግዛት ካቆመ በጣም ረጅም ጊዜ ሆኖታል ጄብዴት። ስለዚህ ጉዳይ ባላንክ ጦር ጊዜ አውርተን ነበር። ቀድመን ማስተዋል ስላልቻልን ከባድ ችግር ውስጥ ገብተን ነበር። ሁላችንም እንዲህ አይነት ነገር አሳልፈናል። ተሰሎንቄ ሲወድቅ አንድ ውሳኔ ወስኜ ነበር። ግዴታዬ ነው ብዬ የማስበውን ሁሉ አደርጋለሁ። ከዛ ያነሰም የበዛም አይደለም። ያው ከዋና ከተማው በሚመጣልኝ ትዕዛዝ መሠረት ማለት ነው። እንደውም በጣም ጥሩ እያደረግክ ነው ኮሎኔል። ትዕዛዙን ባትከተል ኖሮ ችግር ውስጥ ገባ ነበር። ልክ ሙስጠፋ ከማል እንደገባው ተመልከት። ከጦርነቱ በኋላ ወደ ኢስታንቡል ተይዞ እንዲመጣ ታውጇል። የሚከፍለው መሥዋዕትነት ከባድ ነው። ይገርማል። ታውቃለህ፣ እንደዚህ ስለተቀየርክ በጣም ገርሞኛል። በድሮ ጊዜ ቢሆን ኖሮ ሙስጠፋ ከማልን ትደግፈው ነበር። በእኔ ጎን ለመቆም ምንም ነገር ታደርግ ነበር። ያኔ ላይ ሀገራችን ከቤተሰብ በላይ ቦታ ነበረው። ግን አሁን ሰዎች ይቀየራሉ ኮሎኔል። እንዲቀየሩ ደግሞ ነገሮች ይገፋፋቸው። በትግል ነው። እንዴት እናት ልጇ እንደዚህ አይነት ነገር ውስጥ እንድትገባ ትፈቅዳለች? ቆይ ምን ላደርግ ነው ይላል። እህቴ ራስሽን አጠንክሪ። ሙስጠፋ ሳሚ ጥሩ ሰው ነው፣ ጥሩ አርበኛ ነው። ታውቂያለሽ፣ ከእሱ ጋር የሚኖርሽ ህይወት ሰላማዊ ይሆናል፣ እርግጠኛ ነኝ። ስሚኝ፣ ለወደፊት ህይወቴ እኔ እንጂ ማንም ሰው አይወስንልኝም። ይሄ መብቴ ነው። ይገባሻል አይደል? ይላል ከኔ ጎን ቁሚ፣ እባክሽ እርጅኝ እህቴ፣ ልለምንሽ። እህቴ እኔ ምን ላደርግልሽ እችላለሁ? ይልዲስ በይ ልጄ፣ ተዘጋጂ፣ ከትንሽ ሰዓት በኋላ ይመጣሉ። ነኢ፣ ይሄ አባትሽን ሳገባ የለበስኩት ልብስ ነው። እማዬ፣ ያው ለሰርግሽ ቀን ትለብሸዋለሽ ብዬ ነው ያስቀመጥኩት። ልጄ ጥሩ እድልና ደስታን ይዞልሽ ይመጣል። የወደፊት ህይወትሽ እንደ አይኖች የፈካ ይሆንልሽ።
እኔ ምንም የወደፊት ህይወት የለኝም እማዬ። ፈቃደኝነት ከሌለኝ እንዴት ነው የወደፊት ህይወት የሚኖረኝ? ፈቃደኝነቴን፣ ነፃነቴን፣ የወደፊት ህይወቴን ሁሉንም ነገር እየወሰድሽብኝ እኮ ነው። ሂላል ሂላል፣ በቃ አንቺ እህትሽ እንድትለባበስ እርጃት ልጄ፣ ሰዎቹ እየመጡ ነው። ይላል እባክሽ እህቴ እርጅኝ። እህቴ እኔ ምን ማድረግ እችላለሁ? ትንሽ አዘናጊያቸው፣ አንድ ቦታ ደርሼ እመለሳለሁ። ወዴት ልትሄጂ ነው? አንድ ሰው ብቻ ነው ሊረዳኝ የሚችለው፣ ሄጄ ላናግረው እፈልጋለሁ። ይላል ይሄ መጨረሻ እድሌ ነው። ሊሆን ነው አይደል? አብረሹ ልጠፊ አስበሽ ነው? አይ አባቴ ጋር ሄዳል። እሱ ብቻ ነው ሊረዳኝ የሚችለው። እህቴ ተይ፣ እናቴ ትገለኛለች። በጣም ታሳፍሪያለሽ ይላል። ለራስሽ ሲሆን ከግሪክ ኮማንደርና ከግሪክ ጦር ቡድን ጋር ትጋፈጫለሽ፣ እኔን በተመለከተ ሲሆን ግን እናቴን ትፈራታለሽ አይደል? አሁንም አልገባሽም እንዴ? የኔ አንገት ላይ የገባውና አንቺ አንገት ውስጥ ገብቶ የነበረው ሸምቀቆ በምንም አይለያይም። ከነጻነት ጋር ፍቅር የያዘው ማን ነው እህቴ? የእህትሽ ነጻነት ላንቺ ዋጋ የለውም? እስቲ ንገሪ። ህይወት በሆነ መንገድ ያስተምርሃል። እውነት ነው። ያኔ ቤተሰቤን ያጣው ጊዜ ተቀየርኩ። ቴፊክ ተሰሎንቄ ውስጥ ጀርባዬ ላይ የተመታው ጊዜ ተቀየርኩ። ያኔ ኮረኔል ላዝሚ ተሰሎንቄን የሸጣት ቀን ተቀየረ ያለው። እሱን ላስረው አስቤ ነበር። አዎ ያኔ ላስረው ነበር፣ ግን ከዛ ጀርባዬን በጥይት ተመታው። ያኔ ነው የተቀየርኩት። ያኔ የተኮሰብህን ሰው ለማግኘት ብዙ ስሞክር ነበር ጄቭዴት፣ ነገር ግን አዝናለሁ፣ አልቻልኩም። ብታገኛቸው ምን ታደርግ ነበር ቴፊክ? ምን ማለት ነው ጄቭዴት? ያው ይዤ ያስከፍለዋለሁ ወንድሜ፣ ቅጣቱን እንዲያገኝ አደርጋለሁ። እንዲከፍሉ ታደርጋችኋለህ? እንደዛ ከሆነ አንድ ሰው ብቻ አይደል፣ ሙሉ ኦቶማን እንዲከፍል ማድረግ አለብን። ለዛም በቅርቡ እድሉ ይኖረኛል ብዬ ተስፋ አደርጋለሁ። መቼም ለአንተ ሙሉ ምስጢር መናገር የለብኝም አይደል እንዴ ኮረኔል? አዎ ኮረኔል፣ እሱም አይሆንም፣ የታወቀ ነው፣ ስራ ስራ ነው። መቼም በደንብ ታውቀኛለህ። በእርግጠኝነት መናገር እችላለሁ፣ አንተ ከእናቴና ከአዚዜ የተሻለ ታውቀኛለህ። አዎ ልክ ነው ቴፊክ። መሀላችን ያለው ጥላቻ በጣም ይረብሸኛል። እናም ይሄን ጉዳይ ተቀምጬ ብዙ አስቤበታለሁ። ይሄ ፍሬ አልባ ጸብ ነው። ይቅርታ፣ ይሄ ለአንተ በፍጹም አይገባህም ውድ ወንድሜ። እንደዛ ስላሰብክ ደስ ብሎኛል። ብዙ ነገሮች ተቀይረዋል። አንተ ተቀይረሃል፣ እኔም ተቀይሬያለሁ። ሁላችንም ተቀይረናል። የደንብ ልብሳችንም ሳይቀር ተቀይሯል። ግን ያንተ ክብርና ታማኝነትህ መቼም አይቀንስምም አይቀየርምም። ስለ ተረዳኸኝ ደስ ብሎኛል ጄቭዴት፣ ግን ስትመለስ በትክክል አልተንከባከብከኝም ነበር። እስኪ ተነስ፣ ላካክሰው። ና ተነስ፣ ከዚህ እንሂድ። ደስ የሚል ጠረጴዛ ጋር ተቀምጠን እንጫወት። አንድ ሁለት እያልን ስለ ችግራችን ስለ ደስታችን እናውራ። ምን ትላለህ ወንድሜ ቴፊክ? ይሄ ጥሩ ሐሳብ ነው፣ ግን ዛሬ የማደርገው ነገር አለ። ከይቅርታ ጋር ሌላ ጊዜ እናደርገው። ቴፊክ፣ ከነዚህ ዓመታት በኋላ አንድ ጥያቄ ጠየቅኩ። ና እየተጨዋወትን አብረን እንጠጣለሁ። ግን መልስህ የማደርገው ነገር አለ ነው። እንደዛ ስትለይ ለማወቅ ጓጓሁ። እስኪ ንገረኝ፣ ይህ አስፈላጊ ነገር ምንድን ነው ባክ? ልክ ነህ። እሺ
በቃ እሺ ብያለሁ። በቃ ካንተ ጋር ልመጣ ነው። እንዴሽ ለምንድን ነው ወይዘሪት ኤፍታሌ እነን ጌጥ ራስዎ ይዘ ያልመጣችሁ? ለምንድን ነው አንተን ይላከች? አላውቅ ሚኖን ብቻ ገንዘቡን ክፈል ትፈልጓለች። እሺ በቃ ስጠኝ። ላንተ ስለሆነ ነው ጥሩ አጋይ ሰጠው እንጂ በፍጹም ይሄን ያህል አያወጣም። አመሰግናለሁ። እና ደሞ እንደ እጅ ጌጥ ነገር አለ እንዴ? ይሆነ ደስ የሚል ነገር? አአ አዋለኝ እኔ አንበሳ እንዴት እኔ ጋር ይጣፋል? ኢዝሚር ውስጥ መታየው ምርጥ ጌጣጌጥ ማንኛውም ጌጣጌጥ መሸጫ ውስጥ አይገኝም። የምታገኘው እዚህ ብቻ ነው። ንገረኝ እስቲ አፍቃሪ ለማን ነው? ማን አትደለኛው? በል ንገረኝ። ታው እንጂ ምን ሆነ ሀሪኖ? ለይሊዝ ነው ልታገባቆ ነው? እሺ እሺ ስታየው ልታስታውሰኝ ጥሩ ማስታወሻ ስጠኝ። ይሄ በጣም ልዩ ቃ ነው። ይህንን ከሰጣት እድሜ ልኳን አትረሳም። በሆነ ነገር ጠቅልለው በኋላ እንተሳሰባለን። እሺ ይኸው። አሪፍ ነው። አመሰግናለሁ። ተጠንቀቅ። መውጫውን ዝጉት። ዋና ዶክተሩ የት ነው? ዛሬ አልመጣም። ድሮውንም በእንደዚህ አይነት ሁኔታ ላይ ይመጣል ብለን አጣሩ። ቦታ ፈልጉት። ጓደኝነቱ ከማን ጋር እንደሆነ፣ መጨረሻ የታየው የት እንደሆነ ሁሉንም ነገር አጣሩ። መረጃ ሰብስቡ። መቶ አለቃ ና አብረን እኛ ክፍሉን እንፈትሽ። እጮኛ የኮሎኔል ጀብዴ ትልቋ ልጅ። ተውባክ፣ እንደዛ ከሆነ ምርመራውን ወደ እሷ እናዞረዋለን። መጀመሪያ ሆስፒታል ያሉትን እንመርመር። ይልዲዝ ወዴት ማታመል። በጣም ጥሩ። ይሄ ይበልጥ በጣም ደስ የሚል ነገር እየሆነ ነው። መቶ አለቃ፣ ዋና ዶክተሩ ከይልዲዝ ጋር ተጫጭቷል። ዋና ዶክተሩ ይሄንን ወጥመድ ይዘረጋል። ያፈኑህ ምክንያት የወይዘሪት ይልዲዝ እህት ይላልን ከስቅላ ለማዳን ነው። ገባህ አይደል መቶ አለቃ? በዛ ፈና የወይዘሪት ይልዲዝ እጇ ቢኖርስ? ወይዘሪት ይልዲዝ እንደዚህ አይነት ነገር ውስጥ የለችበትም ኮሎኔል፣ በጭራሽ አይመስለኝም። እሱን በቅርቡ እንደርስበታለን። ምንም አታስብ።